1999 ጀምሮ እስከ 2004 ባለው ጊዜ ላይ ያንን ቸርች ሙሉ በሙሉ ቤተርሳኗን ህዝቡ እንደገባ ከየተኛውም ችግር ነፃ ሆነው እግዚአብሔር እንዲያመልኩ ነፃነት ካገኘን በኋላ ይህንን ቸርች ለቆሚ ሰራተኞች አሰርክቤ እኔ እንደገና ሌላ ቤተርሳኑን መመሰረት አለብኝ ብዬ ጉዞዬን ጀመርኩ። 2004 ላይ ምስራቅ ከቤቾ በሚባልበትና ከዛ ሻሾጎ ውስጥ እንደገና ቦኖሻ የሚባል ከተማ አለ። ያንን ከተማ ቅንጫፍ አርጌ እየሰራው ምስራቅ ከቤቾ ላይ ለአምስት ቀን ብቻዬን የወንጌል ጥረት አርጌ መንገስ ሲዞር ሰዎቹ ይገርማሉ። ወረቀት ይያያለው ትራክት ያካፈልክ ሲጎስ መጨረሻ ላይ የሆነ ገባ አለችና በዚያ ገባ ላይ ከአንድ ቤት ወንበር ለምኘ በወንበር ላይ ቆሜ ገበያ ማከለ ትራክት ያደርኳቸው ብዙም አልቆዩም። መግቢያ ላይ ይወስዱና እያጠኑ ስለ ሰንበት ምናምን ነው ብሎ ሌሎቹ ቀላል ሲያረጉ ሰዎቹ ላለመቀበል ትኩረታቸውን ሲቀንሱ ቦታ ቀየርኩና መሸጥ ጀመርኩ። 50 ሳንቲም ነው አልኳቸው። ያንን በነፃ እምቢ ያሉትን ቦታ ቀይሬ 50 ሳንቲም ነው ብዬ ሲያውጅ ልክ በሚገርም ሁኔታ ለመስጠት ጊዜም አላገኘሁም። ረዳት ቢገኝ ብዙ ትራክቶች ይሸጥ ነበርና ከዛ ትራክት ብዙ ነው ይዤ ሄድኩት። በገበያ ላይ እያስረዳኋቸው ጥያቄ እየጠየቁ እኔም መልስ እየሰጠኋቸው ለቤተ ክርስቲያን ወንበር መግዣ 1280 ብር ሸጥኩ ትራክቱን። ለዛ ለመጀመሪያ ቤተክርስቲያን ወንበር መግዣ አድርጌ ሰጥኋቸው። ሶስት ወር ዙረት ካረክ በኋላ ጉብኝት ካረክ በኋላ አንድ ቀን በሆነ በራፍ ላይ ወጣቶች ተሰብስበው አገኘው። እነዚህ ወጣቶች ገና እኔን እንዳዩ ይኸው ባለፈው ስለ ሰንበት ሲናገር የነበረው ልጁ ይኸው እየመጣ ነው ብሎ ተነስተው ሁሉም ቦታ ሰጡ። እኔም ሄጄ በእነሱ መካከል ላይ ቁጭ አልኩ። እስኪ እኛ የምንጠይቀውን ጥያቄ መልስልን ለመጀመሪያ ጊዜ ምን አይነት ጥያቄ ነው የምትጠይቁት? ሌላ ሁሉ ልክ ነው። እኛ ትንሽ ቅር የሚለን በሰንበት ዙሪያ ላይ ነው። በዚህ ዙሪያ ላይ አንተ የምትለውን ነገር በትክክል እኛን አስረዳን፣ እኛ እንፈልጋለን አሉ። ከዛ በኋላ እናንተን እያገለገለ ያለው ወንጌላዊ አለ ወይ በአቅራቢያ አልኳቸው። ከዛም በኋላ አለ አለው። ከዛ ጥሩ አልኳቸው። ከዛ ከጠሩ በኋላ ሰውየው መጣ። እናንተ ስሙ፣ እኛ ሁለታችን ስለ ሰንበት እንነጋገራለን። ከዛ ጀመር በዚህ ጉዳይ ላይ ትኩረት አድርጎ ሲሰሙ፣ እኔ ደግሞ ቀስ እያልኩ ሰውየው በቁጣ ሊሞላ ስል እኔ ደግሞ በጸባይ እየተቀበልኳቸው ነገሩን መካከል ላይ አቋርጦ ስለምጠፋ ብዙ ጊዜ ለሱ ንግግር እየሰጠው እኔ እንደ ጥያቄ መልክ እየገባው መጨረሻ ላይ እናንተ ሰንበት ቅዳሜ መሆኑን እያወቃችሁ እኔም ከዚህ ሌላ እንደማላመጣ እያወቃችሁ አይደለ እንደ ጥያቄ የምትጠይቁት? እኔ ከዚህ በፊት የሚያውቀው ያው ሰንበት ቅዳሜ መሆኑን እናውቃለን። ትምህርት ስንማር ቴዎሎጂ እየተማረን ሳለ ማምሩ ብዙ ጊዜ ተጠይቆ ሰንበት ቅዳሜ መሆኑን አረጋግጠዋል። ወንጌላዊ ነው። ወንጌላዊ ይህንን ነገሩን ገና ሳይጨርስ አንድ ወጣት ተነሳና ሽንት መጣብኝ አለ። ከዛ በኋላ ለምንድና አንተ ይህን ናይል ዘመን እኛን እየሰበክ እየዘመርክ እያገለገልከን ይሄንን ምስጢር የሆነውን ነገር ለምን ደብቅ ነው ያቆየኸው? ስለኛ ነፍስ በሰማያት ይጠየቃል። ከአሁን ሰዓት ጀምረ ከእኛ መለየት እንፈልጋለን።
እኛ አሁን ቤተክርስቲያን እዚ ላይ እንጀምራለን ሁለተኛ እኛ ጋር እንዳትመጣ አለ አንዱ እኛ ደግሞ እሱን ቆይ አልኩና እንደዚህ አይደለም ገና የእውነት መሆኑንና ትክክለኛ መረጃ መኖሩን አሁን ገና ተቀበሉ ከዛ ከተቀበላችሁ በኋላ ነገሩን ከተቀበላችሁ በኋላ ነው ለዚህ ነገር መብቃት የምትችሉት ገና ከጅማሬ እንደዛ እንዳትሆኑ አልኳቸውና አረጋጓቸው ከዛ በኋላ ነገሩን ቀጠለን እያነበበን ሲነድ በቃ ጸጋና እግዚአብሔር ህግ የማይለያዩ የማይገነጣጠሉ አንድ መሆናቸው አንድ አካል መሆናቸው እያስረዳው ብዙ ጊዜ የነሱ አይምሮ የለመደው ህግ አስፈልግም በሚል የበለጸገ አይምሮ ነው ያላቸውና ህግ ትክክለኛ የሆነ ህይወት የጸጋን ህይወት የጸጋ ህይወት ደግሞ ህግን እንዴት እንደምናከብር የሚያስተምረንን ትምህርት ብዙም አይቀበሉ ይሄንን በትክክል ካስረዳቸው በኋላ መጨረሻ ላይ በቃ ከዛሬ ጀምረን አሰናብተናል እግዚአብሔር ካንተ ጋር ይሁንልና ተላየን ከዛ እኛ በቃ አሁን እናምናለን እኛን አሳምነን ጉዞ ከዛሬ ጀምረን እንቀጥላለን አሉና ወደ አንድ ጎጆ ወሰዱ ጎጆ ውስጥ ገባንና እነሱን በትክክል ክርስቶስን እንዲቀበሉ የሰንበትን እምነት እንዲቀበሉ የሆኑ ኦርቶዶክሶችም ነበሩና እነዚያን ደግሞ ክርስቶስን እንዲቀበሉ ምክር ከሰጣቸው በኋላ አሁን መምለኪያ ቦታ ራሳችን እንመርጣለን ከዚህ በኋላ ቤተክርስቲያን እስከሚሰራ በራሳችን በመረጥንበት ቤት እንቀመጣለን ብሎ ውሳኔ ሰጡ ምርጫ ሰጣቸው ምርጫ ካደረጉ በኋላ ሶስት ቤት መረጡ ለሶስቱም ቤት እጣ አደረገ እጣ አድርገን በእጣ ቢሆን ይሻላቸዋል በኋላ ከዚህ ስትለዩ እከሌ ቤት ይሁን ብለን ብንናገር ሌላ ነገር ደግሞ ይዞ ስለሚመጣ በእጣ ይሁን አለ ከዛም በኋላ በእጣ አደረገን እጣ ወጣ በዛ እጣ ተስማምተን በአንድ ጎጆ ላይ መሰብሰብ ጀመር ልክ መጀመሪያ ለዛኛው ቤተክርስቲያን እንዳደረኩ የቤተክርስቲያን መስሪያ ቦታ ጥያቄ ውስጥ ገባው አሁን ቀበሌ የዛኔ የነበሩት ሰባት ወጣቶች ነበሩ ሰባቱም ደግሞ ወደ ቤታቸው ሄደው ቤተሰቦቻቸውን ሙሉ በሙሉ ቀየሩ ቤተሰቦች ተቀይረው መጨረሻ ላይ 45 ሰው ነበረ 45 ከሆነን በኋላ ቤተክርስቲያንን ለመስራት በቂ ነው አልኩና ጀመርኩት ከዛ በኋላ ወራዳና ቀበሌ ስንመላለስ አልተመቸንም እንደመጀመሪያ አልተመቸንም ከዛ ተቸገረን ከዛ ቀጥታውኑ ወራዳ ሄድኩና ክስ ጀመርኩ የቤተክርስቲያን መስሪያ ቦታ አልተሰጠኝም ይሄና ይል ህዝብ አለ ብዬ ወራዳ ላይ ነገሮቹን ጀመር ቀበሌና ወራዳ ስንመላለስ ፈቃደኞች አልሆኑም ቀበሌ ይሄንን ሃይማኖት በቀበሌያችን ላይ ምንም ሰምተን የማናውቀው ነገር ያመጡት ወጣቶች ስለሆኑ ወጣቶችንና እነዚህን ቤተሰቦችን በባይል ደረጃ ይዘን ለመመለስ ትግል እያደረገን ስለሆነ እናንተ የቤተክርስቲያን መስሪያ ቦታ እንዳሰጡ ብሎ እስከ ወረዳ ድረስ ሄደው አቤተታ አቀረቡ እኔ ብቻዬን ስለነበርኩ ብዙም ቦታ አልሰጥምና ቀጥ አልኩ ከዛ አንድ ቀን ከወረዳ ፖሊስ በቤተክርስቲያን አማካኝነት ፖሊስ መጣ ቀበሌ ላይ ስብሰባ ተደርጎ ተጠራው ስብሰባ እጄ ገባው እንደገባው ወደዚህ ቀበሌ አንተ ለምን መጣ ያለ ኧረ እኔ አልመጣሁም ታለው ማን ነው የመጣው እግዚአብሔር በራሱ ጊዜ ወደዚህ ቀበሌ ሂድ ስለኝ ነው የመጣሁት እንጂ ይሄ ቀበሌ የት ቀበሌ እንደሆነ እኔ የሚያውቀው ነገር የለኝም እናንተ ምን አታውቁም እኔም እናንተን አላውቅም እግዚአብሔር ግን ሂድ ባለኝ ጊዜ መጥቻለሁ ከዛሬ ጀምረን እንደገና ትውውቅ እናደርጋለን አልኩት ከዛ በኋላ አንድ ልጅ ተነሰና ይሄ ከመጀመሪያም ጀምሮ ልብ የሚመታ ንግግር ነው የሚናገረው ለዚህ ሰውዬው ጥንቃቄ ካላደረጋችሁ ትጎዳላችሁ አለ አማኝ ነበረ ያንን የተናገረው ሰው ወይስ እንትን ነው ቃልወት አማኝ ወደዚህ ወደ እርሶ ወደሚሉት ቃል አልመጣም ነበር ፖሊስ ነበረ የተናገረ እነሱ የዛ የቀበሌ ከቀበሌ ተነስቶ እስከ ወረዳ ከቀበሌ የሄደው
ፖሊስ ነበር እሱ ለኛ ይሆናል ብሎ ነው ያመጡት አካባቢ ፖሊስ ስለሆነ ከዛ አሁን መጨረሻ ላይ ውሳኔ እኔም በዚህ ጉዳይ ላይ ተስማማን እኔ የቲም ማለደም ወንጌል ስራ ነው የሚሰራው እናንተንም አልጎዳም አገሩንም የማልጎዳውን ስራ ነው የሚሰራው ምን ችግር አለ እናንተ የራሳችሁን አምልኮ ብታካሂዱ እኔም የራሴን አምልኮ ነው የሚያደርገው የማንንም ቤት አምልኮ ከዚህ ይሄ ይሻላል ብዬ ለመስበክ አልገባሁም በተቀመጥኩበት የሚመጡ ሰዎች አሉ እነዚህን ሰዎች እያስተናከኳቸው ከነሱ ትክክለኛ የሆነውን ቃል ከመጽሐፍ ቅዱስ እየፈለኩ እያስተማርኳቸው ነው ሌላ ያመጣሁት ለእናንተ የሚቸግር ነገር ያመጣሁት ነገር የለም ፖለቲካንም አይጠቅስም ህዝብንም አይነካም በትክክል የመጽሐፍ ቅዱስ እውነት ነው እየተናገርኩ ያለሁት ከዚህ ሌላ የጎደኋቸው ነገር ካለ እናንተም በህግ ደረጃ መቅጣት ትችላላችሁ አልኳቸው ከዛ አንድ ፖሊስ ተነሳና ከዛሬ ጀምረ በዚህ ቀበሌ ብትገኝ የኛ እጅ የህግ እጅ ባንተ ላይ የለም ማለት ድሮ ማይኖር እኔ ያንተን እጅ እኮ አልፈለኩም ማለት እናንተን ቢፈልጉ እኮ ወረዳ አስፈቅጄ ይገባ ነበረ እኔ መጀመሪያም እግዚአብሔር እጅ ተማምኜ ስለገባሁ የእናንተ እጅ ለእኔ ክፉ በሚደርስበት ጊዜ አቤት ሲል ትመጣላችሁ ክፉ ካልሆነ ክፋት ካልደረሰ ደግሞ ወደ እናንተ እኔም አልሄድም በሰላም የራሴን ስራ መስራትና መቀጠል እችላለሁ አልኳቸው ከዛ ተናደደና ለቀበሌ ሊቀመንበሩ ሰጠ ሁለተኛ በዚህ ቀበሌ ተገኝቶ ይሄ ልጅ እስከ ወረዳ ድረስ አምጥቷል ከዛ በኋላ ቀበሌ ይሻሉና ተቀበሉ ከዛ እንደገና እነዚህን ምእመናንን ይዤ እኔ ወደ ቤተክርስቲያን ሄድኩ አዲስ የጀመርንበትን ቤተክርስቲያን ገብተን ጸሎት ለሶስት ቀን ከቤት ሳንወጣ ለሶስት ቀን ጸሎት አደረገን ካደረገን በኋላ ሹማግሌዎችን በባህል እነዚህ ያመኑትን ሰዎች ለመጥለፍ ሞከሩ እነሱ ጭራሽ አንቀበልም ካፈለጋችሁ በመጽሐፍ ቅዱስ እንተማመን እሱም ወደ ቃለ ሕይወት ቤተክርስቲያን ይምጣ ይግባ ከሱ ጋራ አብረን እንወያይ መድረክ ይከፈት ካልሆነ በማሰራራት የሚታደርጉትን ነገር አንቀበልም አለ ከዛ በኋላ እኔም በዚህ ላይ ጥንካሬ ወስጄ የክፍለ ማህበር ስብሰባ የምስክርነት ፕሮግራም ይደረግ ብዬ ውሳኔ ከተማመነን በኋላ ፕሮግራም ተደረገ በፕሮግራሙ ላይ በጣም ተቸግረን የመጣው ብዙ ህዝብ ነው የምናሳድርበት ቦታ ሲጠፋ እግዚአብሔር ይባርካቸው የሙስሊም እምነት ተከታዮችንና የኦርቶዶክስ እምነት ተከታዮች ያው ቤታቸውንና ለነሱ ያለውን የሚያድሩበትን አመቻችተው የምንጠፍበትን ሁሉ ነገር አመቻችተው አረኛ ቤት መጥተው እንግዳ እስከሆነ ድረስ ይደርና ይረፍ ከዛ በኋላ አካባቢያችን በመርቃት ጨርሶ ይሄዳል እንጂ እኛን የሚጎዳ ነገር የለም የነሱን በረከት እነሱን በመቀበል በረከት እንቀበላለን ብለው ተቀበሉ ያ ሙሉ በከልባችን የሞላውን እንግድነት አድርገን ከሸኛን በኋላ የቦኖሻ እየተመላለስኩ እነሱን ከአደረጃው በኋላ ጨረስ ከዛ በኋላ ይመላለሳሉ ሁለቱንም ቦታ ሲመላለስ እዛ አንድ ቀን ፕሮግራም ይዤ ነበርና ለፕሮግራም ሲሄድ በጣም ትልቅ ወንዝ ነበር መሻገሪያ ላይ ያንን ወንዝ ሲሻገር ሞልቷል ሲሄድ ውሃ ሞልቶ ሳለ በጣም ተቸገርኩ ዋናተኞች ከላይ ነበሩ እነሱ ጋር ዞሬ ሄጄ ሊወጣ ሲል መሃል ሲንደርስ ውሃው እያየለ ሲመጣ ሰውየው ይዞ ወደ ኋላ ተመለሰ ያ የሚሄድበት ደግሞ ፕሮግራም በቤተሰብ ደረጃ ምስክርነት ለማድረግ ከፕሮግራም ይዘናል እንደገና ወደ ኋላ ተመለስኩና ሲመለስ ስልኬ ኪስ ውስጥ ነበርና ውሃ ውስጥ ወደቀ እኔን ወደዚህ ወደ መጣሁበት ማዶ አሻገረና እንደገና ስልክ ፍላጋ ውሃ ውስጥ ገባ ፈልጎ ስልኳን አገኝቶ አመጣ አቅም የለውም ስልኩ ውሃ ጠጥቷልና ይህንን ስልክ ይዤ እንደገና የሁለት ሰዓት መንገድ ወደ ኋላ ከመጣ በኋላ ይህን ፕሮግራም መቅራት የለብኝም ብዬ መንገድ አዙሬ ሌላ ድልድይ የተሰራበት መንገድ ነበረና በዚህ በድልድዩ አርጌ ወደዛ ለመሄድ ጉዞ ቀጠልኩ ልክ የሁለት ሰዓት መንገድ ስቀር መሻ ከመሻ በኋላ በጣም አስቸጋሪ የሆነ ደን አለ
بزي دنست لالمغبات وساني سطاو يهن اسكا تشن ول ساعات اسكم تشرس درس اي دن عالقم كذا بوالا لجيبوچ مغالطه اي قرن بيه فرعو كقوم بوالا بزو كقوم بوالا بقى ما هدا لبين بيه وساني سطاو بايمرو مزا بچاكا مالا بچاكا غوزو جمركو اجي غوزو يياركسالو عند ساعات كمنا من خيرك بحالا ماشا كذا ودي حالا لما ملسين مالچالكم ودي فيتم دمو حزب يالبتن لمدرس مالچالكم بتام يجيبوش منار يا بار اذا وسط معناتنا كذا بحالا لك اند ماشا محاكل لا يدريش بالبت متو كببني لك اندزيچ ومبر يتزجاج دنگاي نبرا በዛ ድንጋ ላይ እጄ ቁጭ አልኩ እንዴ ቁጭ ብዬ መጻ ቅዱስ በእጄ ነበርና ከሻንጣ ውስጥ አወጣውና ይባካችሁን እንዳትበሉ ከና የምሰራው ስራ ስላለኝ እግዚአብሔር እናንተ እንድትበሉ አልፈቀደም ዛሬ እኔ ከዚህ በኋላ በእናንተ መበላቴ በእግዚአብሔር ዘንድ ውሳኔ አላገኘም እንዳትበሉ አልኳቸውና ከዛ ጻሎት አረጋለሁ ጻሎት ሲያደርግ አንዱ መጥቶ ጃኬታይን ያዘኝ ከዋላይ ያ ለታሪክ ብዬ እስከዛሬ አለችኝ ያቺ ጃኬት በዚህ አንዱ ጃኬታይን ሲቀድ ሌላ ደግሞ ያንን አንነካከስ አይደለም የነካሰው ጃኬቱን የነካውን ከዛ አባርሮ የሆነ እንትን ሾላ ነገር አለች ማቅጣጫ ፊል ለፊት ላይ እስከዛ ድረስ ካደረሳ በኋላ ተመልሶ መጣ ሲመጣ ሌሎቹ ከቧሉ እኔ ዝም ብዬ ይሳብካቸዋለሁ ለጅቦቹ እንዳትበሉ ይያርክ ይሳብካቸዋለሁ ጥቁር አለ ነጭ አለ ቡላ አለ ቀይ ምን ብራብሬ አለ ሴንት አይነት ጅብ እንደሆነ የጅቦችን አይነት ራሱ የዛን ቀን ነው የተረዳ ማየት ቻልኩት ከዛ በኋላ አሁን ሰውነቴ እየደከመ መጣ ብዙ መናገር አልቻልኩምና አሁን እንዴት ሊሆን አልኳቸው ከዛ አስቤ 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 ተነሳሁ ስነስ አሁን ወደ ቤቴ እየሄድኩ ስለሆን በሬን መንገዴን ብትለቁ ይሻላችኋል ለጅቦቹ ሊሄድ አልኳቸው ከዛ በኋላ አንዱ አንዱን እየነከሰ መንገዱን ከፈቱ በቃ እንደምንም ሆኜ ይቺን መንገድ ማይዳ አለብኝ ከተበላው ተባለው አልኩና ከዛ በኋላ ትንሽ ከሄድኩ በኋላ ቀደም ወይ ተጠጫን ስልክ አወጣና ሲነካ ለካ ብራን መጣለች ትንሽ ብራን ካበራው በኋላ የሆነ ጎደኛ የነበረ ጎደኛ ጋር ደወልኩ ምንም የሌለው ስልክ ነው የሰራው ውሃ ጠጥቶ ጸጥ ያለው ስልክ ከዛ በኋላ ይሄንን ስልክ አንስቼ ለጎደኛዬ ሲደውል በቃ በጣም በሰለላ ድምጽ እኔ ከዚህ ከቤቹ አርገ ወነሻ ይሄድኩ ነኝ እዛ ሆባ በሚባልበት ደን ውስጥ ነው ያለሁት በጅቦች ተከብባለሁ ምናልባት ከተበላው አጥንቴን ይዛ ነው የምታገኙት ቦታ ከተናገርኩ በኋላ ልጁ በስልክ ውስጥ አለቀሰ የሆነ ጎደኞች ነበርና እነሱን ወስደው ጻሎት እናረጋለን ሜላ ምንም ማዘገን ይችላል ማሩ ጻሎት ሲያደርጉ እኔ መንገድ ቀጠልኩ የጀ ሰፈራ ያለበትን ደረስኩ ጅቦቹ አልተከተሉትም በቃ አብሮ ነው ያሉት ከኔ ጋር ምንም አንድም ወደዋ ላይ ቀራ አይደለም አንዱ አንዱን የነከሰ አንዱን አንዱ ያዘዘ ትዛዝ እየሰጣ እኔን እየመሩ እስከ ሰፈር ድረስ ደረስኩ እስከ ሰፈር ድረስ ደርሼ እዛ ጫካው ሳለው ያልነበረኝ ፍርሃት ሰፈር ከደረስኩ በኋላ መጣብኝ ገና ድም መቼና መቼ ባልተ የሚጨርሱት ሰው አሁን ሊበላ ነው ያልኩት ከዛ የሆነ ቤት ጥግላለች ደን ጥግላይ እዛ በራፉ ላይ ደረስኩ ከደረስኩ በኋላ በጣም ስለፈራው ፍርሃት ስለተሰማኝ ጀርባዬን ፊቴን ወደ እነሱ መልሼ በጀርባ ወደኋላ ወደ ቤት መጓዝ ጀመርኩ ከዛ ይሄርኩ በራፍ ላይ ደረስኩ እንደ ደረስኩ በራፉ ላይ ወደቁ ከጀርባ ማለት ነው በሩ ላይ በቃ አላንኳኳው ምን አላረኩም ማለት እንዳለ ገፈውና ወደ ቤት ለመግባት አልቻልኩም ሰዎቹ ከፈቱ ከከፈቱ በኋላ ወደ ቤት ገባው
ከገቦ በኋላ የት እንደገቦ የት እንደገቦ አላወቅኩም። ለካ እንትኑ ሳሎኑ ላይ ወድቅ ያለው ከዛ አነሱና ውሃ አርከፈክፋሉ ምን አረጋሉ ምን አረጋሉ ይሄን በኋላ ነው ሲናገሩ መሰማ ምንም ከዛ ቤት ከገቦ በኋላ ማን እንደሆን አላውቅም። ከዛ ውጪ ይሻላል። ከዛ በኋላ እኛ እንዲያድርገን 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 ውሃ አርከፍክፈን ወተት ስንሞክር ምን ስናደርግ ምን ስናደርግ ያልነበርክ ሰው ነው ገና ሲነጋ ብለው ሲናገሩ መጀመሪያ እኔ የቀኑን ታሪክና ከጅቦች ጋር የነበረውን ታሪክ በትክክል እረዳለሁ። ወደ ቤት ከገቦ በኋላ የነበረኝን ታሪክ ገና ሲነጋ ነው ያወቅኩትና እንቅልፍ ከጨረስ በኋላ ገና ነገሮቹ አሁን መጣብኝ። ከዛ ነጋ። ከነጋ በኋላ ቁርስ ሰጡና ያንን ቁርስ በልቼ ይህንንም ታሪክ አውርተው ከዛ በኋላ እንዴት እንደታገሉ ይገርማል ከሚሞት ብለው እንዴት እንደታገሉ። ከዛ ጠዋት ሲነጋ ያንን ስልክ ሲነካ ስልኩ ተበላሽቷል። ከዛ ጉዞዬን ጀመርኩት። ሻንጣዬን ወስጄ ጉዞዬን ጀመርኩ። ሄጄ ልክ ሰንበት ትምህርት ፕሮግራም በሚጀመርበት ሰዓት እዛ ቤተሰብ ላይ ደረስኩ። ከደረስኩ በኋላ ፕሮግራሙን አርጌ ፕሮግራሙን ከጨረስን በኋላ የምሳ ግብዣ ተብሎ ምሳ ያዘጋጁትን ለመብላት እነሱም ምሳ ለመስጠት ሲሞክሩ የሆነ ጩጪ ልጅ ቤት ላይ ነበረ። ገና ዳዴ እያለ ልጆች ተከትሎ የሚወጣ ልጅ ነበር፣ ህፃን ነበረ። እና ይህ ህፃን እነሱ ለእኔ ምግብ ምሳ እያዘጋጁ ከእናቱ አምልጦ ወደ ውጭ ይወጣል። ወደ ውጭ ሲወጣ ለካ ለጭቃ ውሃ ማቆሪያ ተብሎ የተቆፈረ ጉድጓድ አለ። ይህ ህፃን ሄዶ ጉድጓድ ውስጥ ወድቋል። ከወደቀ በኋላ የት እንዳለ የት እንዳለ አልታሰባም። ገና ምሳ አቅርበው ልጁን ሲፈልጉ ህፃኑ የለም። እናቷ ሮጣ ስትፈልግ አላገኘችም። ልጆችን በሙሉ አመጠችና በቃ ህፃኑ ከዚህ በኋላ ሌላ ቤት ቦታ አይቀመጥም ብላ እንዳለ እሷም ገባች። ስትገባ ለካ በውስጡ ህፃን አለ። ይህ ውሃ ጠብቶ ይሆን ምን ይሆን ሰውነቱ ተነፋፍቶ ልክ ሬሳ መልኮ ነው አገኘችና ለማውጣት አልቻለችም። አብሮ የገባ ሰው አወጣ። ከዛ ወደ ቤት አመጡ። ከመጡ በኋላ የሆነ እንትን ነጠላ ነገር አድርገው ልክ እንደ ከፈን አድርገው ጠቅልሎ ክላስ ውስጥ ካስቀመጡ በኋላ የሆነ ትንሽ ልጅ አለ፣ ሌሎችን ሰዎችን ውጡ አልኳቸው። ያንን ልጅ ወስጄ ክላስ ገባንና በዚህ ህፃን ላይ ጸሎት ያደረገን፣ ጌታ ሆይ አታዋርደኝ። ከዚህም ሲሄድ ከዚያም ሲመጣ እንደ ግድነት ሲቀበሉኝ የኖሩኝ የአንተ ህዝብ ናቸው። እኔም በስሜ አንተን ጠይቃለሁ። ከዚህ እፍረት ጌታ ሆይ አንተ ያውጣኝ ብዬ ጸሎት አረኩት። ከዛ ጸሎት አድርጌ ያችን ነጠላዋን መልሼ ወደ ውጭ ወጣን። በቃ ትልቅ የሆነ የለቅሶ ስነ ስርዓት ሆነ። ሰዎቹ ኢቃማ አዘጋጃት ምን ሐኪም ቤት እንዳይወስዱ የለም፣ ጸጥ ብለዋል። ከዛ ሰዎቹ የለቅሶ ኢቃ ሲያዘጋጁ እኛ ደግሞ ቀስ ብለን ወደ ውስጥ ስንገባ ምንም ነገር የለው። ከዛ ወጣንና ወንበር ላይ ቁጭ አለን። የልጅቷ እናት እያለቀሰች መጠችና በፍጥነት ሬሳ ወዳለበት ክላስ ገባች። ስትገባ ልጁ ቁጭ ብሎ እየተጫወተ ነው። እናንተ ምን ነካችሁ? ጌታ ይገስጻችሁ እናንተን አለች። ምንድን ነው ይሄ? ልጁ ቁጭ ብሎ እየተጫወተ አይደለም ወይ? ከዛ ልጁን ወሰደንና እንደገና ጸሎት አደረገን። ለእናቷ ወስደን ሰጠን። ምንም ሐኪም ቤት ሳይሄድ ምንም ሳይደረግ ምንም ሙከራ ሳይደረግ የእግዚአብሔር ኃይሉ ስለተገለጠ ልጁ ብዙ ተአምር የሰራ ስራ ለህዝቡ ያበሰረው ትልቅ ሰው ነበረና ከዛ በኋላ እዛ አካባቢ ትልቅ የሆነ ምስክርነት የታወጀበት ጊዜ ነበረ። ከዛ ተመልሼ መጣው።
እግዚአብሔር ይመስገን አሁን ወደ መጨረሻ ከማምጣቴ በፊት ከዛ ከተመለስኩ በኋላ የሁለተኛ የጀመርኩትን ቤተክርስቲያን በቃ እነዚህ ሰዎች አሁን ቤተክርስቲያን መስሪያ ቦታን ከከለከሉ መፍቴ ምንድነው እግዚአብሔር ወይ አንተ መፍቴ ፍጠርልኝ ብዬ ጸሎት አደረኩት ጸሎት ካደረኩ በኋላ የሆኑ ሰዎች በክብረ ማህበራት ተደራጅተው ለዚያ ቤተክርስቲያን መስሪያ የሚሆነውን መሬት እኛ እንገዛለን ቦታ ፈጥነ እንድታገኝ ብለው ደወሉ ከዛም በኋላ ከነሱ መልእክት ተቀብዬ ቦታ አገኘው 1600 ካሬ ቦታ ካገኘው በኋላ እዛኔ ገንዘብ ውድ ነበርና መሬት ምንም አይደለም በ 34000 ገዘን በዛ ቦታ ላይ ትልቅ ቤተክርስቲያን አሁን ተሰርቶ ወደ 125 ቅጠል ተሰርቶ ብዙ እግዚአብሔርን የሚያመልኩ ብዙ ሰዎች አሉ ከዛ ያንን የመጀመሪያ የወጣው ቤተክርስቲያንና እነዚህን ሁለተኛውን ልክ እንደ ክለብ አድርጌ እናንተ አንዴ ወደዛ አንዴ ወደዚህ እየመጣችሁ እግዚአብሔርን በደንብ አገልግሉ እናንተ እንዳትጎዱ ምክንያት ይሆናል ብዬ እንትናራቋቸው ከዛ ከሁለቱም ቤተክርስቲያን አንዳንድ ወንጌላውያን ወጥተዋል አሁን አንዱ ያገለግላል አንዱም አሁን እዚህ ስብሰባ ውስጥም ጤና ኮሚቴ ውስጥ ገብቶ እያገለገለ ነው ያለው ሌላ ደግሞ እዛ ፈቃድ ሰራተኛ ሆኖ በወር ትንሽ ነገር ይከፈላል እየሰራ ነው ያለው መጨረሻ ላይ እኔ ይሄንን ሁሉ ለመስራት ፈቃደኛ እንዲሆን ይረዳኝ መጀመሪያ መነሻ ላይ የነበርኩት ጉዞ በጣም መጥፎ ስለነበረ የዛኔ መስዋዕት የከፈልኩት ለማይረባ ነገር ነበር ለምጠፋ ነገር ነው መስዋዕት ያረኩት ያዛኔ የነበረው መንፈስ ክፉ ስለነበረ ከዛ በመምጣቴ ደስተኛ ነበርኩ ባለፈው ተናግራለሁ በእግዚአብሔር ቤት 10 ብሩን ካብከፈልልኝ እግዚአብሔርን ከማገልገል ወደኋላ አልልም ብዬ በተናገርኩት መሰረት እግዚአብሔር ባርከው ይሄንን የድርጅት መሪዎችን ባላሰብኩት ሰዓት ነው በዚህ ጎዳና ላይ ገብተ እግዚአብሔርን ብታገለግል የሚሉትን ሐሳብ ሲያቀርቡ ገና መጀመሪያ ላይ ይሄንን ጥቆማ ያደረሰው ፓስተሩ የምስራች ብሮ ነው የጀመረውና እኔም ደግሞ ተቀበልኩት እንዲህ አይነት ስራ እንድሰራ ተቀጥረሃል እግዚአብሔር ይመስገን እኔኮ ባልቀጠርም ለመስራት ፈቃደኛ ነኝ በመላካችሁ ግን ሰማይ እናንተን እንዴት እኔን እንድታገኙ እንዴት እንዳረጋው አላውቅም ከኔ ጎን የተሰጠ ድጋፍም የለው ከሌላ መቅጣጫም እሱ ይሻላል የሚባል ነገር ጥቆማ የሚያደርሰ ሰው የለም እግዚአብሔር ግን በራሱ ጊዜ የምሰራውን ስራ ስላወቀ በዚህ ላይ ስለሾመኝ ትልቅ የሆነ ውሳኔ አድርጌ ነው የገባሁት ምንም አሁንም ቢሆን አሁንም አዲስ ቦታ ላይ አዲስ ጣቢያ አሁን ከፍቻለሁ እየተመላለስኩ ነኝ አራተኛ ላይ በኋላ አንድ መሐከል ላይ የሆነ ነገር ክስተት ነበርና በዛ በትዳር ምክንያት ትንሽ ወደኋላ ያረኩበትን ጊዜ አሁን ወደፊት ለመግፋት አዲስ ታይዞ እንደበፊቱ ለመንቀሳቀስ አልተመቸኝም አዎ አዎ ብዙ የዛኔ ብዙ ርቀት በእግር ይሄድ ነበር አሁን ደግሞ ለወፍረቱ መዳኔት ከናንተ በኩል እንፈልጋለን ብዙ በእግር መጎዝ ይፈልጋለሁ መንገድ በመኪና ሲከድ ለወንጌል ስራ አይመችም በእግር ሲከድ ራብ አለ ጥማት አለ በገቡበት ሁሉ ምግብ ለማናውን ካብን ገባ የወንጌል ስብከት ነው የሚፈጸመውና ሌላዎች በሚንደክምበት ጊዜ ራሱ ሰው ፈልገን ብንቀመጥ ሰው አስተናጋጅ እንጂ የሚገፋ ሰው አይኖርም ስለዚህ አሁን ትንሽ እየደከምኩ ነው ያለሁት እሱም ክብደት ነው እየጨመራለሁ ይህንን ክብደት ለመቀነስ ደግሞ ብዙ ጥረት እያረኩ ነኝ በእግር ለመጓዝ ስለሚፈልግ ማለት ነው ከዚህ በኋላ ደግሞ የምሰራው ስራ ብዙ ነው ያለኝ አሁን ቃል ገብቻለሁ ብቻል በአንድ አመት ላይ ሁለትና ሶስት ቤተክርስቲያን ካልተፈጠረ ምን አይነት ስራ ነው የሚሰራው መቼም ከጅማሬ ጀምሬ ትእዛዝ አልጠብቅም ይሄ ግልጽ ነው ከላይ የምሰጠውን ትእዛዝ አልጠብቅም ምክንያቱም የተሰጠኝ አደራ ስለሆነ ማንም ሊያስገድደኝ እንዲያድርግ ቢባል ያልተሰራ ሪፖርት ለማቅረብ በጣም ሰማይና ምድር ነው
ከዛ የተነሳ ሩጫዬ ቀንና ማታ ስድስቱን ቀን በወንጌል ስራ ነው የሚያሳልፈው። ግን የግድ ሰንበት ቀን ይመለሳል። ግን ከቅርብ ጊዜ ወዲህ በትዳርና በራስም ክብደት ምክንያት ወደ ኋላ እያልኩኝ ያለሁት ጸልዩልኝ። አሁንም ወደፊት ለመቀጠል ፈቃደኛ ነኝ። በመጀመሪያ ቤተክርስቲያን ላይ እኔ ለነሱ ለድርጅቱ በሚያሰርክበት ጊዜ 122 ምዕመናን ነበሩ። በሁለተኛ ደግሞ ወደ 56 ነበሩ። ግን እኔ ከዛ ከወጣ በኋላ የተጎዱ ነፍሳት አሉ። ያ ከተጎዱ ብዙ ከተጎዱ በኋላ ተመልሼ ወደዛ ነው እንደገና ይላኩኝ። እኔ ከዛ ከወጣ በኋላ ህዝቡ እየተጎዳ ነው ተብሎ እንደገና ወደ ኋላ ሄጄ አሁን እየሰራኋቸው ነው። በደንብ አሁን እዛው ነው ያለሁት። ከዛ የተነሳ አሁን ገና በዚህ ሳምንት ይሄ ፕሮግራም ባይኖር ሁለት ቤተሰብ አለ ወደ ቤተክርስቲያን የሚቀላቀል። ወደዚህ ቤተክርስቲያን ለማምጣት ደግሞ ሁለት ቤተሰብ 15 ነፍሳት ናቸው፣ ሙስሊሞች ናቸው። እና እኔ ከሚወዳቸው ቤተ እምነት አንዱ ሙስሊም ነው። ምክንያቱም በሚቸገርበት ጊዜ እጄ የሚያርፈው በእነሱ ነው። እና እነሱ በምንም እኔ ድሮ ሙስሊም የሚባል ነገር በጣም በህይወቴ ከሚጠለው ነገር አንዱ ነው። ነገር ግን ቀርቤ ካየው በኋላ እንደ ሙስሊም ቆንጆ ህዝብ፣ የዋህ ህዝብ አላየው። ያ ማለት ከነሱ ውስጥ ነው አሁንም ወደ ክርስቶስ ለመቀበል የተዘጋጁ 15 ነፍሳት በዚህ ስብሰባ ይጠመቃሉ። ከዚህ በኋላ ደግሞ ሁለት ጣቢያ ያለኝ ለመግባት እና እነሱ ምእመናንን ቁጥር ይዤ ያለው አደረጃጃት ግን አልሰራውም። እግዚአብሔር ባርካችሁ። እኔ በዚህ ላይ የምደግፈው አንድ ጊዜ አሁን ቅርብ ጊዜ ነው ትምህርት ለማማር ኩየራ ገብቻለሁ። ኩየራ ከመግባቴ በፊት ብዙ ኩየራ እንዳልገባ የሚከለክሉ ብዙ ወሬዎች ነበሩ። ክፍያውም እዛ ውስጥ የትምህርት ክብደት ምንም ጫና ተደርጎ ይታሰብ ነበር። ወደ ኩየራ ውስጥ ከገባሁ በኋላ ግን ምንም አይደለ። እግዚአብሔር ይመስገን አሁን ዲፕሎማዬን ጨርሼ ዲግሪ እየቀጠልኩ ነው ያለሁት። አቅሜ ባይፈቅድም ባለኝ እየገፋሁ ነኝ። ምክንያቱም የሚያልፍ ነገር ስለሆነ ማለት ነው፣ በእድሜ የሚያልፍ ነገር ስለሆነ እየቀጠልኩ ነኝ። ልክ እንደዛውም የወንጌል ሜዳ ሲገቡ በጣም ከባድ የማይታለፍ መስሎ ነው የሚታየው። ከገቡ በኋላ ግን እንደ እርሱ ትልቅ በር መውጫ እንደ ያለው በር የለም። ወደ ክርስቶስ እና ወደ ምስክርነት ከገቡ በኋላ ይሄ ምስክርነት ጎዳና እኔ አንድ ነገር አሳስቤ ምንድን ነው ተናግሬ የሚያልፈው ነገር ምንድን ነው፣ ቴዎሎጂ ከመግባቴ በፊት ይሄ ንጉስ ነው፣ ይሄ ትንሽ ነው፣ ይሄ ትልቅ ነው፣ ይሄ መስሪያ ቤት ነው፣ ይሄ ተራ ቤት ነው የሚባል ነገር አላውቅም። ለወንጌል ከወጣው ማንም እኩል ከእግዚአብሔር በላይ ያለው ሰው ያለው አይመስለኝም። እንደ ትልቅ አድርጎ የሚቆጠር ሰው ያለኝ አይመስልም። እያንዳንዱን ቤት ነው የሚገባው። ሰውን መለየት አልችልም። ይሄ ቤተ እምነት ይሄ ነው የሚባል ነገር አልችልም። ይሄን ልዩነትም የለኝም። በማህበራዊ ኑሮም እንዲህ አይነት ልዩነት አልወደውም በህይወቴ። ግን ቴዎሎጂ ከተማርክ በኋላ የሚከለክሉ ነገሮችን አገኘው። ገና እግሬን ገና ከማንሳቴ በፊት እንዴት ነው እግሬን የሚያነሰው? ንግግሮችን ደግሞ ለመናገር ሲያስብ ብዙ መናገር የሚገባኝ ስፍራ ዓለም መቆጠቤን ሰዎችን ለካ እኔ መልካም ነው ብዬ የሚናገራቸው ነገሮች ሌሎችን እንደሚያሰናክል ሊጎዳም እንደሚችል የተማርኩት ከትምህርት ነው። ከዛ በፊት ግን እንዲህ አውሬ ነበረ ይገባ የነበረው ማለት ነው። ልክ ማንም በዚህ ጉዳይ ላይ አይነከኝም፣ የሚመጣውንም ነገር አልሰማም። ከየትም ቢወጣ ከህግም ከዚህም ከባህልም ቢወጣ
ምሰማው አይምሮ አልነበረኝም አሁን ግን ይገን በትክክል ተከትዬ እንድጎዝ እየረደኛለሁ ትምርቱ ነው ግን ያ በህይወታችን ላይ ወንጌል አገልግሎታችን ሲንገባ ካብዶ ምታይ ነገር ሁሉ ወደው ሲንገባ በቃ እንደሱ ቀላል ነገር የለም የሚለብሰው ነገር የለም ብዬ ገብቻለሁ የሚበላው ነገር የለኝም ብዬ ገብቻለሁ የምጣጋ ዘመድ የለኝም ብዬ ገብቻለሁ በዛ ሁሉ መውጫለሁ ማንንም ወደ ወንጌል ከገባ በኋላ ቅድማው ራስን መስጣት ነው ራስን ከሰጣ በኋላ ወነቲም ጳውሎስ የተናገረው ንግግር ልብስ ያስፈልግ ጫማ ያስፈልግ ምግብ ያስፈልግ ወነት ነው እኔ ብዙ ጊዜ ማላገኘውን ወተት የጠጣሁት ወንጌል ሜዳ ገብቼ ነው ብዙ በቤቴ ማላገኘውን ምግብ የሚበላው የበላሁት ወንጌል ሜዳ ገብቼ ነው ሲገቡ እንደዛ አስቦት አያውቁ ምንም እኔ ለኢራብ ራሴን ወስኜ ነው የገባሁት ራብ ቢሆን ጥማት ቢሆን ርዛት ቢሆን ሁሉንም ለመቀበል ፈቃደኛ ሆኜ ነው የገባሁት ወደ መንጋ ወንጌል ሜዳ ገብቼ ነው ሱፍ መልበስ የተማርኩት ሱፍ የሚባል ነገር ባይምሮ የማይመጣ እንደ ቲሸርት ነገር ሸሚዝ ነገር ነው የሚፈልገው ከዚህ ወደ ወንጌል ሜዳ ከገባ በኋላ ትልቅ ሱፍ ለብሼ እንደ ትልቅ ሰው አንቱ ማለት የሚመጣው በወንጌል ሜዳ ነው ክብር ማለት ከዚህ ወጣስ በሚንልበት ከወንጌል ሜዳ ወጣ በሚንልበት ጊዜ ትልቅ ሰው አንተ ነው የሚባለው ይሄ ከሰማይ የተሰጠ ስጦታ ነው ከሰማይ የተሰጠውን ስጦታ ሲንጠቀም እግዚአብሔር በሁሉም መቅጣጫ ሊያከብረን የተዘጋጀ ነው ማንንም የወንጌል አገልጋይ በዚህ ሁኔታ ተሰልፎ እግዚአብሔርን ለማገልገል ወስኖ ከገባ እግዚአብሔር ያከብረዋል እንጂ ያዋርደው የሆነች እንትን አለ ለዚህ መረጃ የሚሆን ቤተክርስቲያን ላይ መጀመሪያ እንደጀመርኩ ቤተክርስቲያኑን አሰርቼ እንደጨረስኩ ትምህርት ቤት ማስተማር ጀመርኩት የኤሌመንተሪ ትምህርትም በወንጌል ትምህርትን አስደግፌ ልጆችን ጧት ጧት አስተምራቸው ነበር ከዛ በኋላ ሁሉም የሙስሊም ኦርቶዶክስ የሚባል ነገር የለም ሁሉም ይመጣል ሁሉም ተምሮ ይሄዳል ባለፈው አንድ ጊዜ የቤተክርስቲያኗን እንትን ማዘጋጃ እየሰራ ሲደርስ የሆነ መንገድ ነክ የሆነ ነገር መስቀለኛ የሆነ መንገድ ሲደርስ ያ ካንቲባ ሆኖ የመጣው እኔ በቤተክርስቲያን በነበርኩ ጊዜ ሙስሊም ሆኖ ያስተማርኩ ልጅ ነበር ከዛ ከደረሰ በኋላ ፓስተር ይሄ የእናንተ ቸርች ነው ግን መንገድ እየመጣ ነው እንዴት ተቸግራለሁ እናንተ እንደምመች አድርጋ እንዶ የርሱን ሁለታ አራሰም እኔ ሁለተኛ ክላስ ሆኜ በቤተክርስቲያን ላይ አድቨንቲስት ልጆችን ሲያስተምሩ እጄ ተመረአለሁ ያንን ትምርት እስከዛሬ ድረስ አራሰውም ከዚህ የተነሳ ይሄንን ማጥፋት ማለት ያንን ሁለታ ማርሳት ነው አኔ ከዛ በኋላ ያንን መንገድ ቀየረ ቤተክርስቲያኑን ነጻ አደረገ ምክንያቱም አሁንም እዛ አካባቢ ቢትምርት ቤት እንዲህ አከም ቤት ከሁሉም ነጻ በረሃ አካባቢ ነው ያ አካባቢ ያንን አገልግሎት ማግኛት የማይችል አካባቢ ነው ከመንግስትም ሆነ ከሌላም ማግኛት የማይችል ነው ስለዚህ እዛ አካባቢ የሚደግፍ ሰው ቢኖር ትምህርት ቤት ቢከፈት ድጋፍ ሆነን እንሰራለን ሐኪም ቤት ቢከፈት ድጋፍ ሆነን እንሰራለን ልዩ ጥሪ ብዬ የምናገረው ይሄን ነው እሺ እግዚአብሔር ባርክ እኔ ጥሪ የሚያደርገው እዛ አካባቢ አንዳንድ ጊዜ ልክ አሁን እዚህ ኮንፈረንስ እንደተደረገው ሆሳና ላይ እንደተደረገው እዛ አካባቢ የጤና ትምህርትም ተደግፎ እንደዚህ አይነት የወንጌል ጥረት ቢደረግ ሆሳና ከመደረግበት የበለጠ እዚህ አካባቢው እንኳን ብዙም አይደለም እዛ አካባቢ ስለ ሃይማኖት ምንነት በእምነት ይኖራቸው እንጂ ምንነቱ ያልገባ ብዙ ህዝብ ነው ያለው ለዛ ህዝብ ይሄ ፕሮግራም ቢደረግ ልዩ የሆነ መልእክት የሚሰጥ ልዩ የሆነ ህዝብን የሚፋውስ ይሄ ነው ብለህ አትቆጥረው እዛ አካባቢ ብትገባ አንተ ራስህ አዝነ ነው የምትወጣው እንጂ እዚህ አካባቢ ወንጌል ተሰብኳል ህዝቡ ከወንጌል ጋራ ህብረት አለው የምትለውን እምነት ይዘህ አትወጣም በጣም የሚያሳዝን አካባቢ ነው
كذا تمرت بيتو بزوم ما تجابي على الله حكيم بيتو بزوم ما تجابي على الله من البات إجابير بفقدنا بعد ما أتين درسن يمنا يهون البيا سوالو حكيم بيت إجابي السرة تمرت بيت إجابي السرة إنديا هنا تيتنا برنامج أتين تأكله بزو كونفرنس وش بيكفتو من عينت سوتش باي بالوبات كله يمركوبات ملكتنا إجابي التلالة فمالتنا حزبو بتاع إجابير حزب ميودينا بما جبا ياو لما نم قرين دمن قرين مالت واي كريمنا ايه اساسا بي عدلا لما نم يهمهون قدائنا قطة ما يسيون مالتنا ايه كفاتنا تبلو ايه تاسب انهم سدتين سدتنا بيه علي كبالاو رابين رابنا بيه علي كبالاو مكناتهم نقرو چوز كمي قوا ولوم سو اندزا قرين ملبتون ايه تعالنا سلزي انه بطام مجمرا رجي تمرت بيتنا حكيم بيت وجزا كابي كونفرنس وج بيبزو بزو نفساتين لما غنيات تيكلنيا يهونه منتا يازه مسمر نو بيجي نو مجمتم تارك بانيلا سيدي
ولا يا زمان واريا قلبنا